የአዲስ አበባ ገቢዎች ቢሮ የሁለትዮሽ የስራ ስምምነት ውል ከተፈራረማቸው ባለድርሻ አካላት ጋር በአተገባበሩ ዙሪያ ውይይት አካሂዷል። ቢሮው የመግባቢያ ስምምነት የተፈራረመው ከ16 ባለድርሻ ተቋማት ጋር ሲሆን ዓላማውም የመዲናዋን የልማት ፍላጎት ለማሳካት የተሻለ ገቢ ለመሰብሰብ ከባለድርሻ አካላት ጋር በቅንጅት መስራት ነው። የቢሮው ኃላፊ አደም ኑሪ የከተማዋ ገቢ አሰባሰብ ከጊዜ ወደ ጊዜ እያደገ ከመምጣቱ ጋር ተያይዞ የገቢ አቅምን ለማሳደግ ከተቋማት ጋር በቅንጅት መስራት አስፈላጊ ነው ብለዋል። በስራ የምንገናኛቸው አካላት እስካሁን በቅንጅት የሰራናቸው ስራዎች ምን ውጤት አስገኙ፣ ያልተሰሩና ሊሰሩ የሚገባዎች ስራዎች ደግሞ እነማን ናቸው የሚለውን የጋራ ለማድረግ ነው። ያው ፋይዳው እንግዲህ የላቀ የሆነ ግብ ለማሳካት ነው። አተገባበሩ ላይ ጥሩ ለውጦች አሉ። ይሄ ቅንጅት ባይኖር ኖሮ ላይሳኩ የሚችሉ ግን ይሄ ቅንጅት በመኖሩ የተሳኩ ጉዳዮች እንዳሉ ማየት ተችሏል ማለት ነው። በ2015 በጀት ዓመት ባለው 11 ወራት ውስጥ በተገኘው ገቢ 92 ቢሊዮን ብር የመዲናዋን የበጀት ፍላጎት ማሟላት ስለመቻሉም ተጠቁሟል። ከ9 ወር አንድ ሁለት ወሮችን ጨምረን ስለሆነ ያለ ነው። ዛሬ 92 ቢሊዮን ብር የከተማ አስተዳደራችን የበጀት ፍላጎቱን ሸፍኗል ብሎ መውሰድ ይቻላል። ከዚህ ውስጥ 88 ቢሊዮን ብሩ ቀጥታ ከገቢ የተገኘ ከግብር ከታክስ የተገኘ ነው። ቶታሊ 92 ቢሊዮን ብር ያህል ደርሰናል። በውይይቱ ላይ የተሳተፉ ተቋማት በበኩላቸው በወረቀት ላይ የሰፈረውን የመግባቢያ ስምምነት አተገባበሩን እንዲህ ባለ መድረክ መገምገሙ ተጨባጭ ውጤት ያመጣልን ብለዋል። በታክስ ወይም በግብር ክፍያ ላይ ከፋዎች የተለያዩ ወንጀሎችን ይፈጽማሉ ግብራቸውን ለመቀነስ። ከዚህም በትልቁ ምንድን ነው ወደ ንግድ ሂሳባቸው ውስጥ አጠቃላይ ሸጪዎችን ካያስገቡም ወደ ግለሰብ ሂሳቦች ካስገቡ በኋላ ብሮችን ከዛ በኋላ እያቀናነሱ ወደ ድርጅታቸው ሂሳብ የሚያስገቡበት ሁኔታ አለ። ግን ከዚህ ጋር ተያይዞ የፋይናንስ ደህንነት እንግዲህ ከፍርድ ቤት ትእዛዞች መረጃዎችን ከባንክ የመቀበል ትልቅ ኃላፊነት ስላለው ስልጣንም ስላለው በአጭር ጊዜ ውስጥ ከ10 ክፍለ ከተማ የገቢዎች የመጡ ጥያቄዎችን በፍጥነት መረጃዎችን በመስጠት ከፍተኛ ውጤት ያለው ገቢ ከፍተኛ ግብር እንዲሰበሰብ አስተዋጽኦ አድርገናል። የእነዚህ ባለድርሻ አካላቶች አጠቃላይ የቅንጅት ስራ ውጤቱ የከተማው በየበጀት ዓመቱ ያቀደውን የገቢ አሰባሰብ እቅድ ውጤታማ ለማድረግ በመሆኑ ይሄ ውጤታማ ሆነ ማለት ቅድም ባልኩት መሰረት ከተማዋ ለምትፈልገው የልማት ስራዎች ተገቢውን በጀት ታገኛለች ማለት ነው እና ይሄ እጅግ በጣም ተገቢነት ያለው እና እዚህም የተቀመጡት ባለድርሻ አካላቶች ለዚህ ለገቢ አሰባሰቡ ትልቅ ባለቤት ናቸው የሚል ነው። በመዲናዋ ከገቢዎች ቢሮ ባሻገር 37 ተቋማት ገቢ እንደሚሰበስቡ ይታወቃል።